ለጌታ ይሁን በመጽሐፍ ቅዱሳችን በኢዮብ ምዕራፍ 42 ቁጥር 5 ላይ እንደዚህ ይላል መስማትንስ በጆሮ በመስማት ሰምቼ ነበር አሁን ግን አይኔ አየችህ ክብር ለጌታ ይሁን የሰማነው እንደገና ደግሞ እግዚአብሔር የገባልንን የተስፋ ቃል በዚህ በአዲሱ ዓመት የሚፈጸምልን እግዚአብሔር ያደርግልን ክብር ለጌታ ይሁን የቤተ ክርስቲያናችን የኢየሱስ ድንቅ ሥራ ለማቀፍ ቤተ ክርስቲያን ባለራእይና መጋቢ ሐዋርያው እስራኤል ዳንሳና ቤተሰቡ እንዲሁም የኢየሱስ ድንቅ ሥራ ለማቀፍ ቤተ ክርስቲያን የቦርድ ሰብሳቢ ዶክተር ቶላ በሀገር ውስጥና በውጭ ሀገር ያላችሁ ኢትዮጵያውያን ኤርትራውያን የቤተ ክርስቲያናችን በተለያየ አጥቢያ ላይ የምታገለግሉ አገልጋዮች ምእመናን ፓርትነሮች ሁላችሁም እንዲሁም ደግሞ በዚህ ቦታ ላይ በአለም አክበር የታደማችሁ እንኳን አደረሳችሁ እንኳን አደረሰን ለማለት ወዳለሁ ያለፈው 2016 ዓመተ ምህረት እግዚአብሔር በብዙ ረድቶን መከናወንን ሰጥቶን እግዚአብሔር በብዙ በድንቅና በተአምር አሳልፎናል እግዚአብሔር በዚህ ቤተ ክርስቲያን በዚህ አጥቢያ ብቻ ሳይሆን ባሉን በቤተ ክርስቲያናችን በ353 አጥቢያዎች ብዙዎች ከጨለማ ወደ ብርሃን መጥተዋል ድነዋል ተምረዋል በብዙ መልኩ ራሳቸውና ቤተሰቦቻቸውን ከሞት አትረፈዋል በቤተ ክርስቲያናችን በትምርትና ስልጣና በታገዘ ብዙዎች ራሳቸውን እንዲችሉና እንዲበቁ ሆኗል አገልጋዮች ያላቸውን ጸጋ በጸሎት አውቀው ወደ አገልግሎት እንዲሰማሩ ተደርጓል ሌላው እግዚአብሔር በቤተ ክርስቲያናችን ከመስራቱ የተነሳ ብዙዎች ከአካል በሽታ ድነዋል ብዙዎች ደግሞ ተፈውሰዋል ብዙዎች እንባቸው ታብሷል የብዙዎች ጸሎት ተሰምቷል የብዙዎች እስራት ተፈቷል ልጅ የሌላቸው በጸሎት ከእግዚአብሔር ዘንድ ልጅ ተቀበለዋል ክብር ለጌታ ይሁን ድንቅና ተአምር በቤተ ክርስቲያናችን ላይ ሆናል በሌላው ዓለም ስም የተሰጠው ከባድ ነው የተባለ እንደገና ደግሞ ብዙዎች ገንዘባቸውን ወደ ሐኪም ቤት አውጥተው የመጨረሻ ሪፈር በተባሉበት ሰዓት ላይ ብዙዎች ገንዘባቸው ጨርሰው ሌላ ገንዘብ በሚያስፈልጋቸው ሰዓት ላይ የውጭ የመሄድ አቅም ስለሌላቸው ብዙዎች ወደዚህ ስፍራ በመምጣት ሐዋርያው እስራኤል በጸሎቱ ብዙዎች ከካንሰር ብዙዎች ከኤችአይቪ ብዙዎች ከተለያየ ስም ከተሰጠውና ካልተሰጠው በሽታ ተፈውሰዋል እግዚአብሔር አሁንም በስራ ላይ ነው ለእግዚአብሔር ክብር ይሁን ስለዚህ እግዚአብሔር አሁንም በስራ ላይ ነው ቤተክርስቲያናችን ተጀምራለች ተመስርታለች ቤተክርስቲያናችን መንገድ ላይ የምትቆም ሳይሆን ዘላለማዊ እንዲሁም ደግሞ ወደፊት ፍሬ ያፈራች ትውልድ እየተካች የምትቀጥል ስለሆነ በዚህ በቤተክርስቲያናችን አገልግሎት ደስተኞች ነን በዚሁ ልንቀጥል ይገባል ሌላው ቤተክርስቲያናችን ከሌሎች መሰል መንፈሳዊ ተቋማትና እንዲሁም ደግሞ ከመንግስት መዋቅር አካላት ጋር በሰላም የሆነ የልማት ስራዎችን በጋራ እየተነጋገርን እየሰራን እንገኛለን ሌላው አሁን ባለንበት በዚህ በክፍለ ከተማ ብቻ ሳይሆን በመላው ሀገሪቱ አጥቢያ ባሉበት ቦታዎች ሁሉ ባሉ የክፍለ ከተማ አመራሮች ጋር በመሆን አቅም የሌላቸው ወገኖቻችንን የመኖሪያ ቤት እድሳት እንዲታደሱ የገንዘብ ድጋፍ አድርገናል ሌላው በተለያዩ አካባቢዎች በደረሰው የመሬት መንሸራተት ለተጎዱ ወገኖቻችን እንደዚሁ ሐዋርያው በስፍራው በመሄድ እንደዚሁ የገንዘብ ድጋፍ አድርጓል ሌላው ሌሎች አቅም የሌላቸው ሌሎች ቤተ እምነቶች እርዳታ ጠይቀው እንዲሁም ደግሞ በግለሰብ ደረጃ በተለያየ መልኩ እኛ ጋር ደብዳቤ ደርሶ የገንዘብ ድጋፍ ያደረግንበት ሁኔታ ነው ያለው ሌላው በተለያዩ አካባቢዎች ባሉን አጥቢያዎች ያምልኮ ስፍራ ግንባታ እየገነባን
እየሰራን እንገኛለን። ሌላው በቀጣዩ 2017 አዲስ ዓመት በአዲስ ራይ የምንመረበት ብዙ ፍሬ የምናፈራበት የጌታን ድምጽ የምንሰማበት በብዙ በረከት የምንገለጥበት ዓመት እንዲሆንልን የዘወትር ጸሎታችን ሊሆን ይገባል። ዛሬ የምናከብረውን አዲስ ዓመት ስናከብር አጠገባችን ያሉትን አቅም የሌላቸውን የጎዳና ተዳዳሪዎችን ጧሪና ቀባሪ የሌላቸው አዛውንቶችን ወላጃት የሆኑ ልጆችን ካሉን ካለን እንድናካፍል አደራ እንላለን። ስለሀገራችን ኢትዮጵያ ሰላም ብልጽግናና በረከት እንዲመጣ ሁላችንም ሁልጊዜ በእግዚአብሔር ፊት ልንጸልይ ይገባል። በድጋሚ በአገር ውስጥ እንዲሁም በውጭ አገር ያላችሁ በሁሉም የቀጠና የማዕከልና የአጥቢያ መሪዎች አባላትና ፓርትነሮች ኢትዮጵያውያንና ኤርትራውያን እንኳን ለ2017 አዲስ ዓመት በሰላም በጤና አደረሳችሁ ይያልኩኝ። በዓሉ የሰላምና የጤና እንዲሆንላችሁ እመኛለሁ። አመሰግናለሁ። በመቀጠል የቤተ ክርስቲያናችን የኢየሱስ ድንቅ ሥራ ለማቀበል ቤተ ክርስቲያን ባለራእይና መጋቢ እንዲሁም ፕሬዝዳንት የሆነውን ሐዋርያው እስራኤል ዳንሳን የእንኳን አደረሳችሁ መልእክት እንዲያቀርብ እንኳን አደረሳችሁ እንዲል እሱን ወደዚህ እጋብዛለሁ። በክብር ሁላችንም ቆመን ወደዚህ እንዲመጣ እንጋብዛለን። ጌታ ያክብራችሁ ቁጭ በሉ። ስለዋለው ጌቱ ጌታ ይባረክ። ከኔ በፊት የተናገሩ ፓስተር አሳምኖ ነብይ ጉሩም ሌሎችንም ያገለግሉ ወንድሞች ሁሉ ጌታ ይባርካቸው። አንድ ቃል አንብና እንመለሳለን። ይሄን ቃል ነው ማነበው። ኢየሱስም ከፋሲካ በዓል በፊት ከዚህ ዓለም ወደ አብ የሚሄድበት ሰዓት እንደደረሰ አውቆ በዚህ ዓለም ያሉትን ወገኖቹን የወደዳቸውን እስከ መጨረሻ ወደዳቸው። ይደግማለሁ። የወደዳቸውን እስከ መጨረሻ ወደዳቸው። እስቲ አሜን። የሰው ፍቅር እግዚአብሔር ነው። ሶ ጥሩ ኮንክ ግራ ቀኝ ሙሉ ከሆነ አይቶ ይወዳል። አንዳንድ እግዚአብሔር ከሆነ አባት የገዛ ልጅ ይክዳል። እናትም እንደዛ። ግን ኢየሱስ አንደ ከወደደ ይወደናል። ቀኝ ከፈርገና ኢየሱስ ይወደኛል። ኢየሱስ ይወደኛል። ድገሙና ኢየሱስ ይወደኛል። ኢየሱስ ይወደኛል። አሁን የሞራ እየሰማ ያለው ህዝብ ሁሉ ይቲም ቦታ ያላችሁ ቅዱሳኖች ፍቅሩ ባይበዛ እንደምናቀው አሁን ያለው የኢትዮጵያ ኑሮ ከተማየውን ገጠር የተማረዩ ያልተማረ አይዛብ ይሁን ክርስቲያን ማን ቢሆንም ጊዜው አስቸጋሪ ነው። ባጠገቢ ሺ በቀኛ 10 ሺ ይወርቃል። ወዳንተ ግን አይቀርብም። ድገሙና ኢየሱስ ይወደኛል። ኢየሱስ ይወደኛል። አንድ ኢየሱስ የመጨረሻ ኢየሱስ ይወደኛል። ሃሌሉያ አሜን። ክብር ለኢየሱስ ይሁን አሜን። በዛሬ ቀን በኢትዮጵያ ውስጥ ያለው የኛ ቸርች በኢትዮጵያ ውስጥ 355 አጥቢያዎች እንዳለው ይታወቃል። በ355 አጥቢያው መካከል የቸርቹ አባል የሆናችሁ አገልጋይ የሆናችሁ አባላቶች አብሮ ሰራተኞች ኢትዮጵያዊ የሆናችሁ እንዲሁም ደግሞ ትውልደ ኢትዮጵያዊ የሆናችሁ እንዲሁም ደግሞ ኤርትራዊ የሆናችሁ በሰባቱም አህጉራት የምትገኙ ቅዱሳኖች እንኳን ለ2017 በሰላም አደረሳችሁ በሰላም አደረሰን። ከፈኛው ጊዜ በላይ የሚባለው ነገር ከሰዎች ከሰማን በአንዳንድ ሶሻል ሚዲያ ላይ የሚወራው ወሬ በደም ጆሮና ልብ ከሰተን ከሰማን የሚባለው ጉዳይ ሁሉ አስቸጋሪ ነው። የሚወራው ጉዳይ ሁሉ አስቸጋሪ ነው። በሰሜንም በደቡብም በምስራቅም በምዕራብም መሃል ከተማ ቢባልም ጧትም ማታ ነገር ሁሉ ያስፈራል። ወደ ሰማይ ብቻ ከሰማን ግን ለኢትዮጵያ የከፍታ ጊዜ ደርሷል። ቀኝ ከፈርግና ለኢትዮጵያ ከፍታ ጊዜ ደርሷል። ለኢትዮጵያ የከፍታ ጊዜ ደርሷል። እኛ የምናቀው አገር ሁሉ ተባረከ የሚባለው
ሰሜኑ ሰላም ደቡቡ ሰላም ምስራቁ ሰላም ምዕራቡ ሰላም ለመንግስ ሰላም ለቸርች ሰላም ሲሆን ይመስላል የክዳን ሰው ግን በአስቸጋሪ ዘመን በመጥፎ ጊዜ ለይስያቅ ያለው እንዲህ ነው ይስያቅ እንደ አባቲ እንደ አብርሃም ሌላ ሀገር ለመሄድ በራም ምክንያት ለምን ተነሳለህ አንተ እዚሁ ቁጭ በል እዚሁ ይባርካለሁ ለብዙ አይዛቦች አባት አደርጋለሁ አለ ግዚኦ ረሃብ ነው ምበላ ያለና ምዘራ ያለና ሶተ ጭንቆ ነው ያለው ጌታ ግን እንዲህ ያለው በዚህ በአስቸጋሪ ዘመን በረሃቡ ዘመን አንተን ግን ይባርካለሁ አለው አሜን ኢየሱስ ጌታ ነው አሜን አሁን ስናየው ኮሮና አለ ወባ አለ በሽታ አለ ጦርነት አለ ውጊያ አለ ምባለው ምሰ ሁሉ አስቸጋሪ ነው በዚህ መሃል ግን ጌታ እንዲህ ይላል ለኢትዮጵያ የከፍታ ጊዜ ደርሷል አሜን የሰማነው ትንቢት ሁሉ ሊፈጸም ተስፋ ቃል ሊፈጸም አሁን ጊዜ ደርሷል አሜን ቀኝን ከፈርግና ለለም የከፍታ ጊዜ ደርሷል በሰንደ እንዲህ ቢሆን ዛሬ የሚቀጥለው በዚህ በአስቸጋሪ ዘመን በረሃቡ ዘመን በጭንቅ ዘመን ሰው ሁሉ ፈርቶ ባለበት በዚህ ዘመን አንተና ቤትን ግን ጌታ ይባርካል አሜን አንተ ግን ትባረካለህ አሜን አንቺ ግን ትባረካለሽ አሜን በዚህ በመዝሙር ትባረካላችሁ አሜን ኢየሱስ ጌታ ነው አሜን ስለዚህ በዛሬ ቀን በሩቅም ያላችሁ በቅርብ ያላችሁ ታማችሁ ተጨንቃችሁ በየጫካ በየማረሚያ ቤት በየሐኪም ቤት በየሆስፒታል ምቹ በሆነ በማይመች ሁኔታ ውስጥ ስለ አባ ስለ እና ስለ ወንድም በጭንቅ ያላችሁ ሁላችሁ ሰዓት ሞቱ በህይወት ያላችሁ ሁላችሁ በህይወት ላለ ሰው ቻንስ አለ ያልሞተ ሰው ቻንስ አለ ስለዚህ በአስቸጋሪ ምዕራፍ አልፋችሁ ወደ ዛሬ ቀን የመጣችሁ ሁላችሁ እንኳን ጌታ ረዳችሁ ደሞ ይሄ 2017 ለእናንተም ለቤታችሁ የሰላም አመት የደስታ አመት ከየትኛው አመት በላይ የምትባረኩበት ልዩ አመት ይሁንላችሁ አሜን በዚህ በአስቸጋሪ ዘመን በአጠገባችን ያለው ጊዜ ያው እንደምታውቁን ዙሪያ ሁሉ አስቸጋሪ ሆኗልና እናንተ ክርስቲያኖች በጌታ የሆናችሁ የጌታ ልብ ያላችሁ ሁላችሁ የተጎዱ የተራቡ የተጨነቁ ሰዎችን ሁሉ በዓለም ከበዓለም ያለፈ ጊዜ ሁሉ ቢሆንም በጸሎትም በመስጠትም በሁሉ ነገር አቅም ላጣ ሰዎች ጎን ልትቆሙ ጥሪ አደርጋለሁ እንዲሁም ደግሞ ባላችሁ ቦታ ሆናችሁ በጸሎት ያላችሁ የኢትዮጵያ እናቶች የኢትዮጵያ አባቶች የምጸልይ አካላቶች በኢትዮጵያ ውስጥ ለመንግስትም ለከተማም ምጸልይ ሁላችሁ ጌታ እግዚአብሔር ጸሎታችሁን በዚህ አመት ይስማ ይላለው ኢየሱስ ጌታ ነው አሜን ሃሌሉያ ዛሬ እዚህ ቦታ ብቻ አይደለምና በዚህ አጋጣሚ እንግዲህ ታላቅ ወንድሜ ዳዊት ዳንሳ አለ ከኔ ጋር ሃንቾም አለችና አንድ ወርዚ ትመጣለች አንዴ ትመጣለች ልጆቹ እዚህ ይመጣሉ አንዴ ካም ቤኪ ነው አንዴ ኢየሱስ ይሁን ሃሌሉያ ቅዱሳኖች በጣም ታመራላችሁ እንኳን አደረሳችሁ ኢየሱስ ክርስቶስ ለዘላለም ያድናል እስኪ ጆቻችሁን ከፍ አርጉ ኢየሱስ ያድናል የአመቱ መሪ ቃል የመጨመር አመት ነበር የምለው ክብር ለጌታ ይሁን አንድ ነገር ብቻ እናገራለሁ እግዚአብሔር በነገር እየረዳን እየጨመረን ነው ሃሌሉያ ምናልባት አንድ ትንቢታዊ አዋጅ አውጃለሁ ጓዳቹ ጎደሎ ከሆነ ማድጋቹ ጎደሎ ከሆነ በ2017 ግን እግዚአብሔር በሙላቱ ያስባችኋል አሜን ሃሌሉያ ብዙ ጊዜ አልወስድም ለ2017 ለአዲስ አመት የኢየሱስ ድንቅ ስራ ፓርትነሮች አባላቶች አገልጋዮች ይሄንን ራይ የምትደግፉ እኛን የምትወዱን በሐዋርያውን እንዲሁም በራዩ ገነ ቆማችሁ ሁላችሁም እንኳን አደረሳችሁ አደረሰንላለሁ እንዲሁም ደግሞ ከኢትዮጵያ ውጭ ያላችሁ ቅዱሳኖች በሙሉ ኤርትራያኖች ኢትዮጵያኖች ለ2017 በሰላም አደረሳችሁ አደረሰንላለሁኝ አመቱ የሰላም የደስታ የጵልዘግና እንዲሆን በናዝሬቱ በኢየሱስ ክርስቶስ ስም እመኛለሁ መልካም በዓል ይሁንላችሁ
እንዴት ዋላችሁ? ያው እንደተናገረው ቃል ባላለሁ እንኳን ለ2017 አመተ ምህረት በሰላም አደረሳችሁ። በቸርነቱ በፍቅሩ ዛሬንም ኑሩ ይያለ እድልን እየሰጠን ዛሬን ደርሰናልና ለዚህ ላደረሰን አምላክ ክብር ይግባው። አላቅም በምን አይነት ሲቹዌሽን አመቱ እንዳለፈ፣ ግን አንድም አቋምላክ አለ ሁሉን ቻይ አልፋና ኦሜጋ ያለና የነበረ ለየሚኖርም ገና የናንተ ነገር ያ ሞተ ጠፋ በዚህ አመትም አዊ አበቃልኝ ባላችሁት ነገር ላይ እግዚአብሔር በዚህ አመት ይድረስላችሁ። እንደዚህ ነው የሆነው። ማርያም ለዮሴፍ ብነግረው ጥሎኝ ይሄዳል ብላ ፈርታ ነበር። ግን እግዚአብሔር ምን አረገ? መንፈስ ቅዱስን ልኮ ዮሴፍን አስረዳው አይደለ? ዛሬ ለማን እናገራለሁ ብላችሁ ውስጣችሁ በያዛችሁበት ነገር ላይ እግዚአብሔር መንፈስ ቅዱስ ራሱን ልኮ ያስረዳላችሁ። እንኳን አደረሳችሁ። ቻሶ ሰባት ያደረሰን እግዚአብሔር ይባረክ። We all need to thank God for bringing us from 2016 to 2017 with peace and health. May God lead us through this year with his Holy Spirit, and may Jesus be with us. Happy New Year. Happy Ethiopian New Year. ሰስድስ ክፉም አለ ጥሩም አለ ለቅሶም አለ ሳቅም አለ ሁሉ ነገር ይያለ አንተና እኔን እግዚአብሔር በዛሬ ቀን አድርሷል። አሜን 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 አሜን። ጌታ ስም ይባረክ። ያ ሞት ይያለ ያ አጥፊ ይያለ አንተና ቤቴን ጠብቆ እኔን ጠብቆ ለዛሬ ቀን 2017 ያደረሰ ጌታ ስም ይባረክ። አሜን። እጅን ከፋርገር ቃል አውጣለ። ይሄ 2017 ላንተና ለናንተ ለበየሰባቾ ለዘር ማንዘር ካሳ አመት ይሁንላችሁ። አሜን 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 አሜን። የዘራችሁ ያጭበት አመት ይሁንላችሁ። አሜን። ካሁን በኋላ በእናንተ አመትና በእናንተ ቤት ማይደገም ሞት አይደገም። አሜን። ሀዘን አይደገም። አሜን። ኪሳራ አይደገም። አሜን። ክፎቹ ካሁን በኋላ እንኳን ወነተንም እንኳን አንተ ዘር ማንዘርን ኳለም አይከተሉ። አሜን። ለምን ካላችሁ ብዙ የሚከተሉ ነገሮች ያለ እግዚአብሔር አንተና እኛን አሻግሯል። አሜን አሜን አሜን። ያው ብዙ ነገር ነቢ ጌታ ይባረክ። ይሄ አማርኛ ተመሪ አይደለም ሰቶኝ ነው። ሁለሽ 17 እንኳን በሰላም አደረሰ አደረሳችሁ። እንኳን አደረሳችሁ። በገጌሰን Happy New Year. ሁለት ሺ 17 የበረከት የሰላም የብርሃን የጎደለ የምሞላበት ዘመን የክብር ዘመን ይሁንላችሁ። አሜን። ባርኩኒ
በረት ገመደን በረኢፋ በረኤባ እስኒፋተው2017 blessing year and bright year. እግዚአብሔር ይባርካችሁ ተባረኩ ማንም ሰው ያለ እግዚአብሔር ምህረትና ቸርነት ያለ እግዚአብሔር በጎነት እዚህ የደረሰ ሰው የለምና ማንም ያለ እግዚአብሔር ከብር ያለው ቢል ይዋሻል ያለ እግዚአብሔር ዛሬን ደርሽ ያለው ቢል ይዋሻል መስከረምን ሊያዩ የፈለጉ ብዙ ነበሩ ያልቻሉ ጥቅምትንም ህዳርንም ታሳስንም በርካታ ወራቶችን ግን የሚገርማቹ ብዙ ወራቶችን ሊያዩ የሚፈልጉ ያሉ ያላዩት እኛ ዛሬን ያየነው ከነሱ የተሻለ ጽድቅ ስላለን አይደለም የበዛው ምህረት ብቻ ነው ኢየሱስ ጌታ ነው የበዛው ምህረት የተቆፈረን ጉርጓድ እየደፈነ የተዘጋጀን የትኛውም አይነት ወጥመድ እያፈረሰ ጠላት እንዳይስቅብን ዳዊት እንደተናገረ ጠላቴ እልላላለብኝምና እንደምትወደኝ በዚያ ወኩ እንዳለ የጠላትን ሐሳብ እያፈረሰ ዛሬ ላደረሰን ጌታ ደግማቹ ክብር አምጡ እስቲ እንደዚህ ያልኩኝ እንዲህ ማለት ፈልጋለሁ በኢትዮጵያም ያላችሁ በኤርትራም ያላችሁ በዚህ ሰዓት በሚመችም በማይመችም ሁኔታ በብዙ ችግር ውስጥ ያላችሁ በውትድርና መከላከያው ናችሁ በሀገር ጥግ ሀገር ያስጠበቃችሁ ያላችሁ እንደገናም ደግሞ በሆስፒታል በማይመች ሁኔታ ውስጥ የተሰቃያችሁ ላላችሁ ይሄንን ቀን እየናፈቃችሁ በእግዚአብሔር ምህረት ዛሬ ላያችሁ ሁላችሁም ዛሬ እንዲህ ማለት ፈልጋለሁ እንኳን ለአዲሱ ዓመት ለ2017 ዓመተ ምህረት በሰላም አደረሳችሁ ማለት ፈልጋለሁ ቀጣይ ዓመት ቀጣይ ዓመት በህይወታችሁ ዘመን ያሰባችሁት ነገር ሁሉ የሚፈጸምበት እግዚአብሔር አደርጋለሁ ብሎ የተናገራችሁን ነገር ሁሉ የሚያደርግበት ዓመት እንዲሆንላችሁ እንደ እግዚአብሔር ነብይ እመኛለሁ ወሪ ኢትዮጵያን ወሪ ኤርትራን ሁንዱማን በገገሰን በገገመደን ለማለት ፈልጋለሁ ተባረኩልኝ ኢየሱስ ጌታ ነው እነን የተናገርኩኝ በመቀጠል በጣም የምንወደውን የቤተክርስቲያናችንን መንፈሳዊ ዘርፍ አላፊ የሆነውን ፓስተር አሳምነውን እያጨበጨብን ወደዚህ እንጋብዛለን በጭብጨባ አስቲ Shalom Amen እግዚአብሔር ቃል እንዲህ ይላል ከአመቱ መጀመሪያ እስከ አመቱ መጨረሻ ሁልጊዜ እግዚአብሔር ከኛ ጋራ ነው ከአመቱ መጀመሪያ እስከ አመቱ መጨረሻ ሁልጊዜ እግዚአብሔር ከኛ ጋራ ነው ስሙ ለዘላለም የተባረከ ይሁን እን ስፍራ ለማግኘት ዘዳግም ምዕራፍ 11 ቁጥር 11 ታገኛላችሁ እግዚአብሔር ይባረክ እንዴ ጌታ ረርቶን ለዚህ ቀን ስለደረሰን እግዚአብሔር አምላካችን ይባረክ ክብር ለእግዚአብሔር ይሁን የቤተክርስቲያናችን ፕሬዝዳንት የኢየሱስ ድንቅ ሥራ ዓለም አቀፍ ቤተክርስቲያን ፕሬዝዳንት የሆነውን ሐዋርያው መስራች የሆነው የቤተክርስቲያኑ ፕሬዝዳንት የሆነው ሐዋርያው እስራኤል ዳንሳ እንኳን አደረሰህ እንኳን ለ2017 ዓመተ ምህረት እግዚአብሔር አደረሰህ እንዲሁም የተዳራ ጋሩ የሆነች ነቢት ሐና ስፒኪዮ እንኳን ለ2017 አደረሰሽ በመቀጠል የዩኤስ ትምህርት ቤት ፕሬዝዳንት የሆነው ዶክተር ቶላ እንኳን አደረሰሽ እንዲሁም የቤተክርስቲያናችን የኢየሱስ ድንቅ ሥራ ዓለም አቀፍ ቤተክርስቲያን ዋና አስተዳዳሪ ሐዋርያው ጌቱ በቀለ እንኳን አደረሰህ
የቤተ ክርስቲያናችን የኢየሱስ ድንቅ ሥራ ለማቀበል ቤተ ክርስቲያን አጋሮች ፓርትነሮች እንዲሁም ነቢያቶች ፓስተሮች ወንጌላውያን ሐዋርያት እንኳን አደረሳችሁ የቤተ ክርስቲያናችን የኢየሱስ ድንቅ ሥራ ለማቀበል ቤተ ክርስቲያን በሁሉም አጥቢያ ያላችሁ ለዚህ ቀን እንኳን አደረሳችሁ በዓለም ሁሉ ያላችሁ ይህንን ራእይ የምትደግፉ የኢየሱስ ድንቅ ሥራ ዓለም አቀፍ ቤተ ክርስቲያንን እስከዛሬ ድረስ በተለያየ መንገድ የረዳችሁ ያላችሁ አሁንም በመርዳት ያላችሁ በዓለም ዙሪያ ያላችሁ ሁሉ ጌታ አብዝቶ ይባርካችሁ እንኳን አደረሳችሁ ላለሁ አዲሱ ዓመት እንዲሆንልን እመኛለሁ አዲሱ ዓመት እንዲሆንልን እንዴት ቅዱሳን ሁላችን የወንጌሉን ብርሃን በጨለማ ላሉት የምናበራበት በመንፈስ ቅዱስ እሳት እለት እለት የምንሞላበት የምንታጠቅበት ኃይል የምንለብስበት ዓመት ይሆንልን አሜን ኃይል ይሁንልን አዲሱ ዓመት እንዲሆንልን እመኛለሁ በመድራችን በአገራችን በከተማችን የክርስቶስ ወንጌል ለማዳን የማዳን ኃይሉ በነጻነት የሚሰበክበት ብዙዎች ካጋንንት ስርዓት ነጻ የሚወጡበት ክርስቶስ የሚገናኝበት አመት ይሁንልን አሜን አዲሱ አመት እንዲሆንልን እመኛለሁ የኃጢያት ማስፋፊያ ከሆኑት የዝሙት የሽሻ የጫት የጭፈራ ቤቶች ትውልድ ለክርስቶስ የሚማርክበት አመት ይሁንልን አዲሱ ዓመት እንዲሆንልን እመኛለሁ የእግዚአብሔር ክብር ወደ ህዝቡ በሙላት የሚመለስበት ቤተክርስቲያን በእግዚአብሔር ምህረት የምትጎበኝበት የቅዱሳን ደስታ የሚፈጸምበት ዓመት ይሆንልን ዘንድ እመኛለሁ አዲሱ ዓመት እንዲሆንልን እመኛለሁ ብዙዎች ከበሽታቸው የሚፈወሱበት እርግማናቸው የሚሰበርበት ምርኳቸው የሚመለስበት ዓመት ይሆንልን ዘንድ እመኛለሁ አዲሱ ዓመት እንዲሆንልን ዓላማ ያለው ወታደር የሚደክም ገበሬ በጫዋታ ለውጤት የሚታገል ብርቱ ክርስቲያን የምንሆንበት ዓመት ይሆንልን አሜን አዲሱ ዓመት እንዲሆንልን እመኛለሁ ስር የምንሰድበት የምንበዛበት ፍሬ የምናፈራበት የምንቆጠቁጥበት የድል ዓመት ይሆንልን ዘንድ እመኛለሁ አዲሱ ዓመት እንዲሆንልን እመኛለሁ ለሌሎች የምንራራበት የምንለግስበት የምንሰጥበት ቸርነት የምናደርግበት ዓመት ይሆንልን በመጨረሻ እንዲህ እመኛለሁ አዲሱን ዓመት ሀገራችን ኢትዮጵያ በሁሉም ክልሎች ሰላም የምትሆንበት ዓመት ይሆንልን ዘንድ እመኛለሁ ቤተ ክርስቲያን ብራንሽ ወጥቷልና የእግዚአብሔርም ክብር ወጥቶልሻልና ተነስሽና አብሪ